ዲር ስቱደንትስ ዛሬ የምናየው ምንድነው እንዴት አድርገን ስትሪንግን ፕሪንት እናደርጋለን የሚለውን ነው በአሰምብሊ ላንጉዌጅ ፕሮግራሚንግ። ስለዚህ ልክ ፕሮብለሙን ስናየው ምንድነው የሚለው ራይት አን አሰምብሊ ሌቭል ፕሮግራም ቱ ፕሪንት ኤ ጊቨን ስትሪንግ ነው የሚለው። ስለዚህ ይሄንን ስክሪን ላይ ፕሪንት ለማድረግ የምንጠቀመው ሜሞሪ ሳይዛችንን ስፔሲፋይ እናደርገዋለን በኬወርዶች org 100 ሄክሳ ወይ አንዳንዱ እንትን ላይ ኮምፒውተር ላይ ኤሙሌተሩ 8086 በሚጫንበት ሰዓት ባይ ዲፎልት org 100 ሄክሳ ይመጣል ማለት ነው። ከዛ ሬት ይሄንን እንጠቀምና በመሐከል እዚህ ውስጥ ዲክሌር እናደርጋለን ማለት ነው። ፕሪንት እንዲሆን የምንፈልገውን ስትሪንግ ዲክሌር እናደርጋለን። እሱን ስናደርግ ምንድነው የምናደርገው? መጀመሪያ ዶት ዳታ እዚህ ጋር ምን እናደርጋለን? ስትሪንጉን ዲፋይን እናደርገዋለን። str ዲፋይን ባይት በባይት ከሆነ ማስቀመጥ የፈለኩት በባይት ዲፋይን አደርጋለሁ። ከዛ በኋላ ለምሳሌ ሄሎ ዲር ስቱደንትስ ሄሎ ዲር ስቱደንትስ እና ይሄንን ደግሞ ስትሪንግ በተርሚኔት ማድረግ ያለበት ስትሪንጉ በዶላር ሳይን ነው ማለት ነው። በዶላር ሳይን ነው ተርሚኔት ማድረግ ያለበት። በዶላር ሳይን ተርሚኔት ማድረግ ያስፈልገው ኖርማሊ የምንጠቀመው የኢንተረፕት 21 ሰብ ዲቪዥን ወይም ደግሞ ሰብ ፓርቱን ኤች9ን ስለምንጠቀም ነው። ኤች9 ኔቸሩ ያ ስለሆነ ነው ወደፊት የምናየው ሆኖ። ከዛ በኋላ ኮድ ሴግመንት እንገባለን። ያ ማለት ዶት ኮድ ከዛ ኮዳችንን ከዚህ እንጀምራለን ማለት ነው። ከዛ እዚህ ጋር እንመጣና ይሄንን እዚህ ጋር ዳታ ብለን ዲፋይን ያደረግነውን እዚህ ወደ ኮዳችን እንጠራዋለን። እሱንም ስንጠራ ደግሞ በዳታ ሙቭመንት ኢንስትራክሽን move ax then at ብለን ዳታ ብለን እዚህ እናመጣዋለን። ከዛ በኋላ ዳታ ሴግመንት ላይ እናስቀምጣለን ማለት ነው ax so move ዳታ ሴግመንት ላይ ax-ን ሙቭ እናደርጋለን ማለት ነው። ከዚህ በኋላ የሚጠበቅብን የዚህን str የሚባለውን ስትሪንግ አድሬሱን ሎድ ማድረግ ነው። ይሄንን ሎድ ስናደርግ ደግሞ ሎድ effective address of str ዲፋይን ያደረግነውን ስትሪንግ with the help of ምን መጠቀም እንችላለን? አንደኛው lea load effective address በመጠቀም ወይም ደግሞ move data movement instructionን ተጠቅመን ነገር ግን offset directive በመጠቀም offset directive-ን በመጠቀም ሎድ ማድረግ እንችላለን ማለት ነው። ዘን ሎድ እናድርገው። ሎድ ስናደርግ ዋን ኦፍ ዘቱ መጠቀም እንችላለን። move we can say dx ላይ ነው የምናስቀምጠው ይሄን ዳታ so we can say offset then str string ዲፋይን ያደረግነው ማለት ነው። ወይም ደግሞ በሌላ እንትን ምን ብለን መጠቀም እንችላለን? lea move then dx then str ብንለውም ሁለቱም ተመሳሳይ ስራ ነው የሚሰሩት ማለት ነው። ይሄ የሚሰራው ተመሳሳይ ነው፣ ይሄም የሚሰራው ተመሳሳይ ነው።
ለጊዜው ዋን ኦፍ ዘቱ እንጠቀምና ይሄኛውን ብቻ ኮንሲደር እናደርግ። ይሄኛውን ኮሜንት እናድርገው፣ እናንተ ቀይራችሁ መጠቀም ትችላላችሁ ማለት ነው። ከዛ በኋላ ሎድ ኢፌክቲቭ አድሬሱን ሎድ ካደረግን በኋላ ራይት ማድረግ አለብን። ስለዚህ ራይት ስናደርገው ስክሪን ላይ ደግሞ የምንጠቀመው የኢንተረፕት 21 ነው የምንጠቀመው ለ8086። ስለዚህ ኢንተረፕት 21ን ስንጠቀም ኤኤች ቫልዩ 9 ነው የሚሆነው ማለት ነው። ኤኤች ቫልዩ 9 ነው የሚሆነው። ስለዚህ ሙቭ ኤኤች 9 ሄክሳ ዘን ይሄ ሴቭ መደረግ አለበት። ስለዚህ ሴቭ ለማድረግ ወይም ደግሞ ከርነልን ኮል ለማድረግ we use an ሶፍትዌር ኢንተረፕት። ይሄ ሶፍትዌር ኢንተረፕት ደግሞ ኢንት 21 ሄክሳ ነው ማለት ነው። አሁን ምን አደረግን? ሎድ ኢፌክቲቭ አድሬሱን እዚህ ጋር አክሰስ አደረግን። ከዛ በኋላ ራይት ለማድረግ ሙቭ ኦፒ ኮድ ተጠቀምንና ኤኤች ቫልዩ 9ኤች ስንል በዚህን ሰዓት ራይት ተደረገ ማለት ነው። ከዚህ በኋላ የሚጠበቅብን ምን ማድረግ ነው? ሲስተም ኤግዚት ማድረግ አለብን ማለት ነው። ሲስተም ኤግዚት ደግሞ በምንድን ነው የሚሰራው? የኤኤች ቫልዩ 4C ሲሆን ኤኤች ቫልዩ ሲስተም ኤግዚት ያደርጋል ማለት ነው። ያ ማለት ሙቭ ኤኤች 4C ሄክሳ ይህንን ስንጠቀም ኤግዚት ያደርጋል። ይሄ ኤግዚት ማድረጉ ደግሞ ለከርነል ኮል መደረግ አለበት። ስለዚህ ከርነላችን በ8086 ማይክሮፕሮሰሰር ኢንት 21 ይሆናል። ኢንት 21 ሄክሳ ይሆናል። ከዚህ በኋላ ኮዳችንን ጨርሰናል። ከዚህ በኋላ ምንድነው የምናደርገው? ራን እናደርገዋለን ማለት ነው። እዚህ ጋር መተን ራን ስናደርግ ምንም ችግር የለም፣ ሁሉም ራን አድርጓል። ከዛ በኋላ እዚህ ጋር ዘሆል ራን ስናደርገው ሪዛልቱን ምን ያሳየናል ማለት ነው? ሄሎ ዲር ስቱደንትስ የሚል ያሳየናል ማለት ነው። ቴንክ ዩ